የውዝዋዜ ተወዳዳሪዎች ናቸው። ቆንጆ ነው። አስተያየትም ሰጣችሁ ግን ሱሪያችሁ አያችሁ ሱሪያችሁ ሰብስባችሁ ትገብታችሁ ጥሩ አልመጣ። ቁንጣቢውን ደግሞ በጣም ሞር ያምር ነበር። ከዛ ባሻገር ግን የሙዚቃው ኃይል እናንተ ምንም ሊያስመታችሁ አልቻለም። በደንብ በቃ በደንብ መምታት አለባችሁ። ያለው ነገር በጣም ነው የሚያምር። እና ኪሮግራፊ ደግሞ በአንድ ብቻ ነው ጨርሻችሁ። መጨረሻ ያለባችሁ ኪሮግራፊ ሰጣችሁ ምናም ቢሆን ሞር አሪፍ ነው። ጉልበት አረ ምንም ይላችሁ ምንም ጉልበት ይላችሁ ጉልበት ስጡት እንጂ ውዝዋዜ ይሁን። አሁን ዘፈን ስትቀይሩ እኮ ሁለተኛውን ዘፈን ስትቀይሩ ጭራሽ ቆማችኋል። በቃ መቆም የለባችሁም። ስትቀይሩ እኮ እያስደነግጣችሁ ነው እንጂ መሄድ ያለባችሁ እየሞታችሁ። ሶስተኛው ላይ ነው በቃ እኔ ውዝዋዜ ተጀመረ ምለው ለኔ ሶስተኛ ሙዚቃ ሲገባ ነው ውዝዋዜ ተጀመረ። ትንሽ ደና ሞራላችሁን ያየሁት እዛ ላይ ነው። አለባበሳችሁ ምን እንዳለው ከላይ ጥሩ ናችሁ ከታች ጥሩ አይደለም። ይሄም የውዝዋዜያችሁን ይሰብርባችኋል። የውዝዋዜ መደጋገም አለ። ሶራ እስክስታ በቃ አንዴ አጨብጭበን ጥሩ ሰርተውት አልፈዋል። ሶራ ብቻ አይደለም እኛ ሀገር ያለው እስክስታ በጣም ቆንጆ ቆንጆ እስክስታ አለን። እባካችሁ ሁሉ ጊዜ ተወዳዳሪዎች ለእናንተ ብቻ አይደለም ለሌላም ተናገር ያለው ከዚህ ቀደም ሶራ ብቻ አይደለም ሌላ አይነት ሙዝጓዜ ጨምሩ። ሙዚቃ አሰራራችሁ ራሱ ትክክል አይደለም። ካንዱ ወደ አንዱ ሲያልፍ ቁርጥ ማለት ነገር አለ። ያንን ራሱ ኃላፊነት ወስዳችሁ አስተካክላችሁ መምጣት ያለባችሁ። ይሄ የሙዚቃ አጫዋቾች ችግር እስኪ መስለን ድረስ ማለት ነው ለኛ። እኔ መቼም ብዙም አልተደሰትኩባችሁም። ከእናንተ የሚጠበቀውን አይነት ነገር አላሳያችሁንም። ግን ልጆች ስለሆናችሁ እስቲ በሚቀጥለው አሪፍ ነገር እንደምትሰሩልን እርግጠኛ ነኝ። ቢጫ በቀይ ሰጥተናችሁ